ሰላም ወዳጆች፣ ቢኒ ነኝ ከሀበሻ ኦንላይን። ዛሬም አንድ አሪፍ ቪዲዮ ይዤላችሁ መጣለሁ። በዛሬ ቪዲዮ እንግዲህ የምናየው ምንድን ነው፣ አንድ ሚሴጅ ለሆነ ሰው ከላክም በኋላ ከኛ ላይ ብቻ ያንን የላክነውን ሚሴጅ ከኛ ላይ ብቻ ሳይሆን እዛ ከገባለት ሰው ላይም ያንን ሚሴጅ እንዴት ማጥፋት ወይም እንዴት ዲሌት ማድረግ እንደምንችል ነው የማሳያችሁ። በጣም አሪፍ ቪዲዮ ነው። እንግዲህ በጣም ብዙ ሶሻል ሚዲያዎች አሉ። ኦልሞስት በሁሉም ሶሻል ሚዲያዎች ማለት ይቻላል ፌስቡክ፣ ትዊተር፣ ኢቨን ኢሜይል እንኳን ስንላላክ አንዴ ከገባ በኋላ ያንን ሚሴጅ ማጥፋት አንችልም። አሁን ግን አንድ ሶሻል ሚዲያ አለ ይህንን ፊቸር የፈቀደልን። ማን ነው? ቴሌግራም ነው። ቴሌግራም በጣም አዲስ የመጣ ሶሻል ሚዲያ ነው። ካሉት ውስጥ የመጨረሻው ሌተስት ልንል የምንችለው ቴሌግራም ነው። እንግዲህ ቴሌግራም የፈቀደው ይህንና ለአንድ ሰው ሚሴጅ ከላክን በኋላ 48 ሰዓት ሳይሞላ ሀሳባችንን ከቀየረንና ማጥፋት ከፈለግን በ48 ሰዓት ውስጥ ከእኛ ብቻም ሳይሆን ከዛ ከገባለት ሰው ላይም ጭምር ማጥፋት እንድንችል ፈቅዷል። ስለዚህ ይህንን እንዴት ከዛም ሰው ጭምር ማጥፋት እንደምንችል ነው ማሳያችሁ። ከዛ በፊት የቻናላችን ስም ሀበሻ ኦንላይን ይባላል። እስካሁን ሰብስክራይብ ያላረጋችሁ ካላችሁ ቻናላችንን ሰብስክራይብ እንድታደርጉ ጋብዛለሁ። እሺ፣ ወደ ዛሬው ምንድነው እንዴት እንደምናጠፋ ነው ማሳያችሁ። እና እንዳልኳችሁ 48 ሰዓት ሊያልፉ አይገባም። ስለዚህ በ48 ሰዓት ውስጥ ማጥፋት ከፈለግን መጀመሪያ ወደ ጻፍ ነው ቴክስት ውስጥ እንገባለን። አሁን ለምሳሌ እዚህ ጋር ሄሎ ብዬ ጽፌያለሁ። ይሄ ሄሎ ብዬ ጻፍኩት 10 ደቂቃ ምናምን ቢሆን ነው። ስለዚህ 48 ሰዓት አልሞላውም። ይሄንን ለማጥፋት ምንድን ነው የማደርገው? እችኛዋን ጫን እላታለሁ። ከዛ እዚህ ጋር ቅርጫት ምልክት የዲሌት ምልክት አለች፣ እሷ እነካታለሁ። ምን ይላል? አሪሹ ወንትቱ ዲሌት ዋን ሚሴጅ ይላል። ይሄንን ብቻ ኦኬ ብለው ከራሴ ላይ ነው እንጂ የሚያጠፋው ከዛ ሰው ላይ አያጠፋም። ከዛ ሰው ላይ እንዲያጠፋ ምን ላ እዚህ ጋር ቦክሷን ቲክ አረጋታለሁ፣ የቦክሷ ራይት ምልክት። ስለዚህ አሁን ከዛም ሰው ላይ ይጠፋል ማለት ነው። 48 ሰዓት ካለፈው ግን እቺ የቦክሷ ምልክት አትመጣም። ስለዚህ ማጥፋት አንችልም ማለት ነው። አሁን አጠገባችሁ ካለው ሰው ጋር ተላልካችሁ ልትሞክሩ ትችላላችሁ። ቦክሷን ግን ቲክ ማድረጋችሁ እንዳትረሱ። በዚህ መንገድ ከዛም ሰው ላይ ማጥፋት እንችላለን ማለት ነው። የዛሬው ቪዲዮ ይህን ይመስላል። በጣም በጣም አመሰግናለሁ።